لنا كوندمنيم الناس اللي حسابات مقبل له اه 20 ب 80 لا ينه 20 ب 80 للمسره اه ترو سو سيكفل النجا النجا لو يسبر فككتان لا كان دين صوي من المسره اديس ابا وانا فساش اديس ابا وانا فساش سامي انت عندي مفلقهم عصر كان وها كطف ندول علينا هون يمطال يلالو ندول علينا هون يمطال كون دي بيني يعني طال سوي ساي نمي لو ان انت غنا ጭራሽ ኮንዶሚኒየምኛ ከልክሎ እሱ የኖሪ ሊስቴት ሊወስድ ምንድን ነው ችግሩ የውሃ አሁን ችግር የለም መጀመሪያ ግን ችግር እኔ ኮንዶሚ ተቀብቼ ነው የወጣሁት እኮ ችግር እንጂ እንጂ ብለን እኮ ነው የወጣነው ተው እንጂ ሳሙኤል እንደ ነገር እንጂ የህዝቡን ብሶት እንደ መንግስቴንማ ማማት አለብኝ የሰን ጋምሮ ከመጣናቸው ነገሮች እቱን ታደንቃለ ኮምፒውተር ኮምፒውተር ፈከንቲ አለሽ እንዴ ጥሮርቅ ጻት ምን አንቺ አገር ቦሽ አገር ብትሆኝ አንቺ ጠቅላይ ሚኒስትር አረ አስፈልጋት ባይሽ ወጣ ደራ አስፈልጋት ባይሽ ምን ለምሳሌው እኔ ታማኝ የት? አድማስ ዩኒቨርሲቲ። አድማስ ዩኒቨርሲቲ? አዎ። የትኛው ካምፓስ? ቦሌ ቅርንጫፍ። ስንተኛ ዓመት? ፈርስት ኢየር። ፈርስት ኢየር? ያ። ፈርስት ኢየር ፍሬሽ ነሽ? አዎ። ፈርስት ኢየር። ፈርስት ኢየር። ሻምበል ልክ ነኝ አይደለ? ሻምበል ከቀጥሎ ምንድነው የሚኮነው? ሲከፍ ሲባል። ሻለቃ። ሻለቃ ከዛ ሌተናል ኮሎኔል። ሌተናል ኮሎኔል? ኮሎኔል። ኮሎኔል? ብርጋዴር ጀነራል ብርጋዴር ጀነራል ሩቅ ነው ለካ ለጀነራልነት መጣ በጣም ሩቅ ዝም ብሎ ስም ማውጣት ይሻላል ጀነራል ብሎ ልጅ ነው አይሻል አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል ምን አሉ ጋሽ እስቲ ደውሎ መጣሉ ይላል ያስፈራራል ደውሎ ይመጣል በእናቹ እንደ በዚህ ጊዜ ልንዘር ፈልገን ነበር ቴሌቪዥኑን እጭ አርገን ልንይዳ በስራሽ ላይ ገጠመኝ ምን አለሽ እስቲ ንገሪኝ በህክምና ላይ መጥፎም ነገር አይገጥምህም እህ ታመመን ሰው ድኖ ሲወጣ ደስ የሚል ገጠመኝ ሰው ነው ከሰው የበለጠ የለም ድኖ መውጣት ገጠመኝ ነው አይወጣም ማለት ነው ድኖ ባጣጣም ነው ስለም ይጀምራል ምን ነው ምሰሪው ክብረት የስነል ቦና ባለሙያ በሰል በሚድል ላይ መዋል ጥራት ይሄ አው ብሷውን እንግሊዘኛን በጣም ነው የሚፈራው እንደ ጦር እንደ ጦር እንደ ጦር ነው የሚፈራው ካናይ ክሲር ገና ሰው ልክ ጎድን እንደሚባል ነው ጠግም ይዘው ካናይ ሲል ግን እንደዚህ ላጥ ይላል ከምንድን ነው የመጣው ይሄ ለማለት አለመች አንድ ቃው ካለማውቅ ምንድን ነው ችግሩ ምሽት ስህተት ሰራለ ብሎ መፍራት ሳሳት አለ ብሎ መፍራትና በራስ ቋንቋ አስቦ ተርጉሞ ለመናገር መሞከር ቀጥታ በአማርኛ አስበ ከዛ በትግረኛ ቀይረው ከዛ ወደ እንግሊዝኛ ለመናገር ስትል አስቸጋሪ ይሆናል ሪላክስ አርገ ቀጥታ ካወራው ግን ቀላል ይሆናል ያስብ ትክክል ስንክ ተርጉም እንውላ ለማለት ውስጣችን ያስ ሴክስ ጾታ ነው ምንድነው አንተ እንግሊዘኛ የምታስተምረው እንግሊዘኛ ቋንቋ ነው ወይስ በግሬድ ነው? በክፍል ነው እንጂ በክፍል እኮ በተማሪዎች በእንግሊዘኛ እኮ ግሬድ እኮ ለተቀም ብየኩ ነው እንግሊዘኛ አይ ቋንቋ ብቻ አይደለም በክፍል ነው እስከ የጻንዶ ያቂ ነው ወይስ እንዴ? ሁሉም ሁሉም ሰነድ ትልቁ ቁጥር ስንት ነው ጫማው ሶል በእኛ ሀገር? 42 ትልቁ ማለት እኛስ 42 እንሰራለን በቃ እሺ ከዛ በላይ ል 43 44 የሚፈልግስ አሁን እንጃ ማለት ብዙ እንደዚህ አይመጣ አይመጣ ኦኬ ይኖራል እኮ ግን ይኖራል እኛስ 42 ነው እናስረካው 42 ልብሱ እንዲያለም ይሄዳል
ሊሆን ይችላል ወይ ማለት አልሰራችሁማ አልሰራችሁ እግዚአብሔር ያቆያት ሁለቷን ትከፍላላችሁ ነፃነት የሚለው ስም ምን ያህል ከባድ እንደሆነ አያ ምን ሸከመው ነገር አያ እሺ ብራቮ 25 ሰከንድ አለ ይሄ ስም ዋዛ እኮ አይደለም ያጂና ለምን ጉዳይ ስትከፍል ትናደር ትችላለህ ሶስተኛው ግብር ነው አራተኛው ብድር ነው መክፈል አይወድም ለተበላ ዳቦ መክፈል ይከብዳል ይባላል እሺ አብሳ ዩኒቨርሲቲ ውስጥ በጣም ብዙ ዲፓርትመንት ነው ያለው ማከ መስላላ ቲንክ አልገባም እንዴ አባቴ ዘይ ሰራ ነው አይሰራ መስራት ነው አባቴ አዲስ አበባ ዩኒቨርሲቲ ሰራ ነበር አራት ኪሎ ዩኒቨርሲቲም ሰርቷል አምስት ኪሎም ሰርቷል ናቂኛ አንቺ አካውንቲንግ እንዴት ነው ቆንጆ ነው ስንተኛ አመት ተማርሽ አሁን ሶስተኛ አመት ጂሲ ላይ ኦ ጂሲ ሶስተኛ አመት ጂሲ ኦኬ ፈርስት ኢየር ዛት ጋይስ ፈርስት ኢየር አንቺ አባቴ ዩኒቨርሲቲ ሰራ ነበር አይደል ወራዩ የሆነ ነገር ጥቀሽ ከሴት ምን ማታ ፔሪድ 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 እኮ ማለት ችግር ቀረ ነው ሲቀር ነው እኮ ፔሪድ መጥፎ እኮ ሲቀር ነው እኮ ሳሚ አታውቅም አባቴ ዩኒቨርሲቲ ሰራ ነበር እርግጠኛ አይደለም ኦኬ አታምነኝም ሳሚ እነሱ ያውቃሉ እኮ እሺ ኮርሶች ይለያያሉ ሮማን አንተ የት ነው የተማርከው 6 ኪሎ 6 ኪሎ አህ የቤተሰብ ቤት አድርጋችሁታል እሱ ሲወጣ እዛው ወንበር ላይ ቁጭ ብሎ ወጣ አባቴ ሰራኝ ነበር ግን አንተ አላበ እኔ አሁን እንዳንድ ገባኝ አመንኩ ከስንት እስከ ህፃናት ከነርሰሪ እስከ ዩኬጂ ድረስ ዩኬጂ ምንድነው ሶስተኛ አመት ማለት ነው ነርሰሪ ኤልኬጂ ዩኬጂ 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 ተመረቀው አዎ ወደ አንደኛ መሄዱበት ማለት አዎ እኛ እኔ ማቀው የኔ ታጋ ላሌ ጋና ስለተቀረበኝ ቀረስ ቀረስ ምንድነው ምሰሪው አሁን አይ ጻፊ ነኝ አዲስ አበባ አይ አዲስ አበባ ቁጥቦች ግማት ድርጅት የቁጠባል ቤቶች ልማት ድርጅት ውስጥ አዎ 46 ቤቶች 46 ቤቶች ባብሱ ጥርሱን የሚነክሱ አንቺ ላይ ነው ምንም ማለት እሺ መዘገብት እዚህ ልሻል አይለሽ ሰው መጥ ምንም አዲስ ነኝ እኔ አዲስ ነኝ አሁን የገባው አሁን ትላንትና የገባሁት ብለሽ ነው ሸውጃቸው ነው ቤት ለቤት እየተዘረ የሚሰራ ስራ ጥቀስ ህዝብ ቆጠራ ቆዩ ከቆጠሩ ምንም እናው ደለድ ነው እኮ እሺ ማረጋገጫ ተቆጥሮ አያውቁም አምሳሰዎች ማለት አሸንዳለ አቤት እንዴት ነህ እንዴት መስኪን ወንድሟ የማን ነው እህት ነህ ታናሽ ነህ ታላቅ ባለቤቴ ባለቤቴ ነው እንዲያልሽው ወንድሜ ያልሽ መስሎኝ እኮ እነሱ ናቸው ወንድማማቾች አንተ እና እሷ ነው ወንድማ እነሱ ወንድማማቾች ናቸው ባልማ ወንድም ነው ባልኮ ሲቆይ ወንድም ይሆናል ሲቆይ ወንድም ይሆናል እኮ ልክ ነው ያንገፈው ድምጻይ ጽጌ ደንደና ነው እሺ ጠኝን ግጥምና ዜማ ነው ምንልል እሺ ቢሻን ማረሙ ሶለያ ቢሻን ቢሻን ማረሙ ሶለያ ቢሻን ቢሻን ማረሙ ገራል ጃለቴ ዲዴ ከሚራቲን ሐራረሙ ዲዴ ከሚራቲን ሐራረሙ ደመደመ ያደመሎሚ ደመደመ ያደመሎሚ ደመደመ ያደመሎሚ አቲሲ ለሚ ትልቀኛለ አንተ እሺ ሙሉ ካሴት መስራት አብሶ በጣም አስቸጋሪ ሙሉ ካሴት መስራት አብሶ አስቸጋሪ ሁኔታ ላይ ነው ያለው በጣም ይከብዳል እሺ ስለዚህ በነጠላ ነው በነጠላ ዜማ ከሆነ በነጠላ ዜማ በነጠላ ነው በነጠላ
ጥለት የሌለው ነጥ ጸጉር ባራጣ በደሪ ነው አንተ ነው እንዴ አከፋፋይ ኛራተይም ባንድ ቁጥር ቸኩላለሁ እንድሜ ቆንጆ ነው ጸጉርህን ግን ወድጄዋለሁ ብትቆረጠው ግራናይት የግራናይት ባለሙያ ነህ በቡርሽ ነው የሚሰራው ነገር ወይስ በራሱ እንት ነው በመፋስ ኦኬ ይሄ ለተለያየ ቅርጽ ያለው እንት ማለት ነው እሱ ማቴሪያሉ ይዘካዋል ትልቅ መኪና ስንዳ ትንሽ መኪና ስንዳ አለ እሱቶ እንደሚጨምር ነገር አለ የሆነ ሙቀት አው ደሞ እኔ የሚይዘው ያው ሲኖን ነበር ነበር አው ይሸሹን ነበር አይደል እንዴ ይጥዋይ ዘው ራሱ ሰው ይሄድ እኮ አመ ነው እሄ ሲኖ ያክል ምን ታውቃለህ ቤት የግል ቤት ጠፍቶበታል ሰው አው የግል ቤት ነው ቤት የግል የግል መንግስት የግል የግል ያቺን ነገር ይላላ ሰው ያቺን ነገር እስቲ ያርጋት እሺ እምላልከኝ ዝም ብላ አርጋት ያቺን ቻኒ ሁለቱንም ማል ፖርቹጋልና ጣሊያን ፖርቹጋልና ጣሊያን ምን ያህል ጊዜ ተማርሽ አይ ትንሽ ነው ፖርቹጋልና ጣሊያን በፖርቹጋል አሁን የቤተሰብ ጨዋታ በስቲ በፖርቹጋል አልደረስንበት አሰብች ቤተሰብ ጋር ደረሳችሁ ቤተሰብ በሽ ፋሚሊ ፋሚሊያ አንድ ፋሚሊያ ፋሚሊያ yes የጋ አልደረሳችሁ እ ፋ ፋ ፋ ጋና ፋ ናችሁ እስቲ በጣም ያለው ቤተሰብ ጨዋታ ነው ላ ፋሚሊያ ጆካሪ ጆካር ጨዋታ ጆካሪ ነው እሺ ላ ፋሚሊያ ጆካሪ አም ሲኒዮር እኔ ሲኒዮር በጣም ጣለኛ ለማውራት ፍጥረት ጠይቃል እና ደሞ ጮክማ ይባላል አይደለ አው ደረኩ ጣለኛ ልክሽካጃ ማን ያለ ኢትዮጵያ ድረስ መጥቶ ሊለፈልፍ ሲል አያይ አባቶቻችን ተው ሲኒዮር እሺ አይጥሩን አሁን እናንተ እንዴት ጋጠናችሁ ድጋሚ እንኳን ቢመጣ መግባባ መደራደር ይቻላል ተው አለፈው እንዲው መተና አባረርናችሁ አንናንዴ ነሽ እግዚአብሔር ይመስገን እንደዚህ ነው ስታወራ በቤት በቃ በርጋታ ነው የምታወራው ለሷ ማዘዝ ይባላል አርባ ዘለሁድ ትባላለች ስፖርት ተወዳለ ስፖርት አወዳለ ስፖርት ተወዳለ ገብተህ ታቃለ ስቱዲዮ አዲስ አበባ ስቴዲየም የኢትዮጵያ እግር ኳስ አለ ለምንድን ነው አልወድም ኳሱን ነው ጸቡን ነው ማትወደው ሄልሜት እኮ ለብሰህ መግባት ይችላል ሄልሜት ታረጋለህ ብረት ታረጋለህ እንዴ ዚጋንትን ታረጋለህ ታረጋለህ እንደ ሮቦት ነው የምታየው ሲያልቅ ተነሳለ ሊወረው ካካክሽ ታሪኩ ተካ የሲስተር ባል ነው ሀብታሙ ንጉሴ ወልደሜ ነው ዶክተር አህመድ ደግሞ በ75 ኪሎ ግራም ቦክሰኛ ሻምፒዮን ነው ቦክሰኛ ስለሆነ ይዛችሁ መጣችሁ ቤተሰብ ሳይሆን መጣሉ እሺ ኖ ጓደና ወጣችሁ የሰርግ ልደት ሁሉንም ሰራለ አይደለ አሁን እንት አሁን ቀብርም የሚያስቀርጹ አሉ ቀብርም ተስካሪም ይቀርጻል አይደለ ይላል ካሜራ ሲወርሶ አንተ ካሜራ ሰል እሺ አንተ ሳግብተሃል አዎ ራስን ይቀርጽከው በሰልፊ ነው የተጋባ ለሌላ ሰው ማልሰጥ ማሰልፈው እስቲ አሻከደው
አል እሺ አለ ባንድ የደም ምርመራ 23 አይነት የደም ምርመራ ይመረመር ማሽን አለ ባንድ ደም 23 አይነት የደም ምርመራ አርጎ ራሱ ፕሪንት አርጎ የሚወጣ ማሽን አለ ሲቢሲ ይባላል 23 አዎ 23 አይነት የደም ምርመራዎች የሚያካሂድ ማለት ነው አዎ 23 በሽታ አዎ ባንዲት ደም ጠብታ አዎ 23 በሽታ ባንዲት ደም ጠብታ ጉብድሪያ እና አንድ ሰው 23 በሽታ ኖሮበት ቆሞ ሄደ ነው ምትልክ ማለት ቢኖርበት ስለ ፕሪንቱስ ማሽኑስ ዝምድና የለውም ከሰው ለአትም ይችላል 23 ስኳር ደም ጠጣ ብሎ ይመዘግባል እናንተ ሁሉንም ትናገሩት ሳምንት ሰባቱን ሳ ባንዳ ይነገርም አረን ሰው ያለበትን ይነገራል በሽታ ይደበቅም 23ቱም ቢኖርበት 23ቱም አንድ ሰው ላይ ይኖራል አይኖርም እንደ በመስ ማክሲመም ስንት ይኖራል ቢ አንድ አንድ እንዶ ስንት ይኖራል አንድ ሰው ላይ ይኖሩታል ይኖሩታል በርከት ያለ ነገር አዎ እንደ አቅሙ ነው አይደለ መቅደም ፈልገ ነበር አረ በጣም እንራራቃለን ሰው ባክ እነት ምን ያህል ጊዜ ምን ያህል ይበልጣል አንድ 15 አመት ሰው ባክ እነት የገብርኤል ያለ ዝም ብለገረ ታደሰ አቶ ታደለ ምን ያህል ጊዜ ያሸንፋል ቁጥሩን አላቆም ብዙ ጊዜ ያሸንፋል ብዙ ጊዜ ያሸንፋል በጣም ብዙ ጊዜ ያሸንፋል የኔ እንትት እና አላደነቃችሁ አሁን አንድ ሰው በዝረራ ነው ማሸነፍ አይደል አይ በነጥብም አለ በነጥብ ማሸነፍ ማለት አሁን እንትነ ታይሰን በሆነ ሰከንድ እንት ይላል እንደ መሐመድ አሊም እንደዛ ነው በዘረራ ሲሆን ያው ማሸነፍ ነው ነጥብ ማሸነፍ ነው እንጂ ያ ሰው ያሳዝንም ሲወድቅ ምንም በቃ አንተ በዛን ሰዓት ደስታ ነው ተጣጣሞ ከወደቀ በኋላ ከወደቀ በኋላ ብሊን እሷ ትንሿ አያታችን ሜሮን ናት ትንሿ አዎ እሺ ምንድነው መስራት የምትፈልጊው ግን ያው ንግድ ነበር መስራ የግል ስራ እሺ አሁን ያው ልጅ ላሳድግ ብዬ ነው ትንሽ ከፍ ካለ ትጀምራለሽ አዎ ወደ ኮንትሮባንዱ ማን ነው ወደ ባስራጽ የሰባዎች እና ሰማኖች ህጻናት ከኳስ ውጪ ምን አይነት ጨዋታ ይጫወቱ ነበር ሶስተኛው አባሮሽ አሁን አባሮሽ የሚጫወቱ ደምቦችና መንገድ ላይ ቃሚሽ ባባል ተፋ የእናንተ የምርመራ ውጤት መኪኖቹ ወደ መንገድ እንዲወጡ ያደርጋቸዋል ወይ ደሞ እንዳይወጡ ያደርጋቸዋል አይደል አዎ ካዳ መንገድ ላይ ምናያቸው መኪኖች ከየት ነው የሚያረጉት ጅቡቲ አላ በጣም ጅቡቲ አላ ጅቡቲ ምሰጣለሽ ሙሉ ማለት እንጨምሻሉ ያኒ ምየት ምን እንደሚያረጋ ሙሉ መኪና ይውዳ ከተባለ የአዲስ አበባ ውስጥ ያለው መኪና እንዳለ ይወርቃል ፉልሽ ነው ስለዚህ ዳርዳሩን ይዙ ነው የምትለው ምንም ያው ለምሳሌ እራሱ ይሸጠልል በጨረታ የማቅጣም ይሸጠው መኪና ራሱ ትክክለኛ አይደለም መንግስት ራሱ የሚሸጠው ስለዛ ምን መንግስት ራሱ አዎ ጨረታ ያወራደረ የለ ገጨ ማለት ነው እኮ ያው ለመናገር ከተፈለገ አንናገርም መንግስት ጨረታ እየሸጠ ነው አረጋግ መኪና እየሸጠ ሰዎች ገዝተው ያድሳሉ የ2004 የ2005 እያስገጨን ነው ብለን ብንናገር ነገር ሌላጦስ ነው ሌላጦስ ነው ምን አንተ ናስባል ማሽ መንግስት ሳይቀር መኪና አይጥላል አይጥልም ምን ካይጥልም መንግስት ካይጥል ለከረከ ካይጥልም እኮ የት ነው የምትሰሪው አንቺ እኔ ቤቶች ልማት ፕሮጀክት ቤቶች ልማት ፕሮጀክት 28 አንተ ናችሁ እንዴ ማቼ ነው የሚደርሰን? ይደርሳችኋል አሁን በቅርብ። አያ ሰማኒያ ሰላም እንዴት ነሽ? ደህና ነኝ። እኮ ደህና መሆንሽን ቼክ እናድርግ ብለን ነው። ድምፅሽን ከፍ አድርግ። ምንድን ነው የምትሰሪው ሰላም? ስራ ፈት። ስራ አጥ ነው የሚባለው፣ ፈታ ይባላል። ስራ ፈትን ቆየሽ ከፈታሽ? መቼ ነበር የተጋባችሁት? አዎ እጥረታል እጥረታል አዲስ አበባ በዳቦ ጦት ሰልፍ ነው የታክሲ ነው አይ የዳቦ ነው የሲኒማ ቤት ነው የሲኒማ ቤት አዎ እሺ 25 ሰከንድ አለ እ
አይ ሰከንድ አለ አንድ ታዋቂ ዳቦ ማን ነው? አውሮፕላን ሞተር ጥገና ቴክኒሻን ነበር። አሁን እሱ ልጄ በግሌ ነው ስራ። አውሮፕላን ይሄ አሁን በግል አውሮፕላን አለ እንዴ? ያላችሁ አሉ። እኔ ልኝ ያላችሁ ግን አሉ። ያላችሁ አውሮፕላን ያለው አለ በግል? በግል አሉ። በርከት ያሉ ሰዎች አሉ። ታው እንጂ የት ነው ቦሎ ምናምን የሚወጣው? አሉ ቼክ እንት ቦሎ ምናምን ይደረጋል እንዴ? አዚ ለምሽም ቦሎ ያርክላችኋል። ታው እንጂ አናቀም እኮ አይገርም። ምን ለምሳሌ አንቺ ትግስት አዲስ አበባና አዲስ አበባ ውሃ ፍሳሽ መስሪያ ቤት ውስጥ አይቲ ክፍል ውስጥ ነው የምሰራው። አዲስ አበባ ውሃና ፍሳሽ ባለስልጣን መልእክት ልላክሽ? ያልተመጣለች ከዛ ያልተመጣለች እና እንደ ታምር ነው የሚያቱ እንዴ ያያቱ ይሁ እንዴ ናፍቃናለች። እናስ እንደ ካገኛችሁ እናንተ ጋር ካለ ሰላም በይልኝ። በጣም ይጣፋል። ብዙ ጊዜ አሉ ይጣፋል አለ አዲስ አበባ ይጣፋል። 8 ቀን የሆነ ውሃ ይጣፋ ሰዋል። 9 ቀን ይወዛል እና የሆነ ቦታ እንዲዚ እንትን ብለሽ ውሃ ብለሽ እናስ አንተ እዛ ስንት ችግር አለ ይችላል ተግሞት ምንሽ መጥፋታት እለ ዋት ዋት። የምትወደው ትምህርት ምንድነው አንተ? ስፖርት። ስፖርት ፍቅረኛ አለ? እህ እንዴት ዋላችሁ? እየተባለ ጀምርና ከዛ በኋላ አይ ፒቺ ዳርስ አዲ ከዛ በኋላ እየፈራ ተመጣለ እንጂ አሁን ራሱ ይመጣ ነው ይመስል እግዚአብሔር። ያንን ያላስተዋሉ ከዛ ሁሉም አግዳሚ ራሱ ነው ቸኩሎ ነው አግዳሚ መልሶ ቤተክርስቲያን ውስጥ ረግጦ ራሱ ይቅርታ ረግጠው ይቅርታ አላማው ሚያ ነው እንዴ ታስባላ ግን እጪ አይከተልም አላማው ሚያ ነው እጪ አይከተልም እንደማን አንድ አንድ ሰባቂ ቅጥ ግጥም ብሎ ኡራኤል ሁላችሁም ልባችሁ እዚህ ቢመጣ ኖሮ የት በደረስ ነበር እግራችሁ ነው የመጣው እንጂ አሉ። እኔ መምህርት ነኝ። መምህርት? የት? የግል ትምህርት ቤት ነው የምሰራው። ቅድስተ ማርያም ይባላል ትምህርት ቤት። ቅድስተ ማርያም ይባላል። የመንግስት እና የግል ትምህርት ቤት ልዩነቱ ምንድን ነው? የመንግስት እና የግል ያው ተመሳሳይ ነው። ሃይ ስኩል ማለት ፕሪፓራቶሪ ላይ ስለምሰራ ተመሳሳይ መጽሐፍ ነው የምንጠቀመው። ግን ያው የግል ትምህርት ቤቶች የተሻለ ሰርቪስ ስለሚሰጡ ተማሪዎች የተሻለ ናቸው ብያስባለሁ። ነው የተሻለ ሰርቪስ አለ። ያው የመንግስት ትምህርት ቤት ስለተባለ በተሻለ ሰርቪስ አልተማርኩም ማለት ነው። የተሻለ ሰርቪስ ሲነሰንስ እኮ ምናልባት ላንጉጅ ላይ የተሻሉ ሊሆኑ ይችላሉ ልጆቹ። እንግሊዘኛ አነጋገር ስፖክን ላይ እነዚህ ነገሮች ምናልባት እነሱ ሊሆኑ ይችላሉ። ስፓኒሽ ምን ለምሳሌ የመንግስት መስሪያ ቤት ለምሳሌ ምን መስሪያነት ምን መስሪያ ቤት? በጻፊነት። አይ በጻፊነት ድርሰ ሀገራሲ ቀጥረ እንደ መንግስት ወኛ ሙያ ጻፊ ደራሲ ጻፊም ይባላል። ጻፊ ስትይ ድርሰት ራሱ መንግስት ታሪክን ጻፉልኝ ይያለ አይደለም። ምን አይነት መስሪያ ቤት ነው? መንግስታዊ ሆነ መንግስታዊ አስሙ መናገር መናገር አልፈልግሽም። እሺ ተይው። ለብራታይ አይደለም አይደለም። ወልማት አይደለም። ግብርና ሚኒስቴር ቤተ መንግስት አይደለም መሰለኝ። አይደለም። ስራ ጥሩ ነው። ምን አይነት ንግድ ነው? ከዱባይ ነው የምናመጣው። አንዳንድ እቃዎች ነው የምንሸጠው። ኤሌክትሮኒክስ እቃ። ኤሌክትሮኒክስ እቃ ከዱባይ ታመጣላችሁ፣ እዛ ትሸጣላችሁ። ከዛ ለመንግስት የሚገባውን እንሰጣለን። የሚገባውን አልሰራንም የሚል ደብዳቤ ታቀርባለህ። እኔ የምልህ ድጋሚ ሁለት ሶስት ያገባ ሰው አጋጥሞ ያውቃል? የተፋታ
አይ አንድ ተፋተህ መጣ በለኝ አሁን በልበለውና ለ የመጣ ይምጣ አላስ ይርሱ አራስ እንዴ ነው ላንተም መጣ ባርኮት ይባላል ባርኮት ባርኮት ሚካኤል አንሽ አባቱ ለራሳቸው ስም ብቻ ስም ይወጣ ይሻላል ባርኮት ሚካኤል አሁን አንቺ እንትንም እዛው ውስጥ የለም ማለት እኮ አሚ ገርም ገና ሳይረገዝ ነው ስም ይወጣለት ሳይረገዝ መቼ ነው ያረገዘው እሱን ትነግረኛለች ስም ባስጨርቅ ምን መሰለ እዛ ፒያሳ ፒያሳ አለ በጣም ብዙ ቦታ አለ ሰው ሲገዛ እንትን ይላል ያንን ነገር ያው ሰው እንትን አለ አይደለ የኛ ለሰው ኮኑ ምን ኖረው እና ይሄን በግዛት እንችለ ግን እንዴ ነው እዛው እየተስከረከረ ነው የሚያው ኮቷል እንዲያየ ሲያዙ ባዙ ይላል ለኔ ክሌላ ሰው ላይፈልግ ማለት ያኛው ደሞ እንደዚህ ያለ ያው ብዙ ቦታው እንትን ኮሊቶ ሲል ያሳየው ሰው ይሆን ያ ከዛ ተከተለይ ፌስታል ግን ነካከረው እንደዛ ነው መየሄደ ነው የሚሽጣው እንደዛ ነው ግን ከአዲሱ ጠንካራው እሱ እሱ ነው ከዛ ጃኬቱ ከሱን ከገዛ በኋላ ማለት ነው በሆነ ጊዜ ከሴት ያጋ ወክ ያረከ በዛው ክሱራን አገኘዋታ አትን ማሰብ እኔ ቲቪ ላይ የቴሌቪዥን ነው ምትወጁ ጋዜጠኛ ማለት ነው ማለት ምትወጃውን በኢትዮጵያ ውስጥ በጣም ይሄ እንትና በጣም ጥሩ ይዘራል እንትናን በሆን ደስ ይለኛል ምትያቸዋል ተመስገን መለሰ ማለት ዜና የሚያነበው ማለት ነው ዜና የሚያነበው ተመስገን ተመስገን መሰለ አይደለም ሞክሪ መለሰ ተመስገን ተመስገን ነው በየና አይደል ሚያኛው አንተ ጋር ተመስገን ማለት እንደዚህ ሚለው ሳይሆን እንደዚህ ሚለው ሳይሆን እንደዚህ ሚለው ሰና እናሰማለን ሚላለ ነው ርሶሽ ነው ሆኗን ይያልሽ ነው አብቁልኝ ማለት ከሁለት ወገን ነው የምትሆነው ወይስ ካንዴ በተከፈለ ባንዱ ነው ተከፍሎ የሚሄድ ምትሄድ አ በራሴ ነው በራሴ ነው አሁን በምን እርግጠኛ መሆን ይችላል በልበለውና የመጣው ይምጣ አፍሶም ቂጣ ነው ሸምቶም ቂጣ እያ ያምናል በለው ፋርናቱ ወለደችው አባቱ ፈራጭ ተጋባችው በልበለውና የመጣ ይምጣ ዴው ያው ወጣ ነው ያገባ ነው ለሽልማ ነው ስኩ ማይገባ ያው ነው አረ በለው